2015 የመጀመሪያ ሩብ ዓመት በማክሮ ኢኮኖሚ አመላካቾች የተሻለ አፈጻጸም የተመዘገበበት ነበር። በተለይ በግብርና ምርቶች፣ የወጪ ንግድና በገቢ አሰባሰብ ካለፈው ዓመት የተሻለ አፈጻጸም ተመዝግቧል። በሩብ ዓመቱ የማምረት አቅም ውስንነትና የውጭ ምንዛሬ እጥረት እንደ ችግርም ተቀምጧል። ምስክር ስናፍቅ ደግሞ የሩብ ዓመቱን አፈጻጸም በተመለከተ ተጨማሪ መረጃዎችን ሊያደርሰን ስቱዲዮ ተገኝቷል። እንዴት ዋልክ ምስክር? እንዴት ዋልሽ መታሰቢያ? የአየር ሰዓት ለቅቅ ያለሁ። አመሰግናለሁ። እንግዲህ የ2015 በማክሮ ኢኮኖሚ ዘርፍ ዋና ዋና በሚባሉ ዘርፎች የተገኙት ውጤቶች ምንድን ናቸው? በተለይ በዘርፍ ደረጃ የትኞቹ ዘርፎች ውጤታማ ነበሩ የሚለውን እንመለከታለን። በሌላ በኩል ደግሞ ይኸው የ2015 የመጀመሪያ ሩብ ዓመት አፈጻጸሙ ችግር የነበረባቸው ዘርፎች የትኞቹ ናቸው የሚለውን ለመመልከት እንሞክራለን። ከእነዚህ ዘርፎች መካከል እንግዲህ በ2015 የመጀመሪያው ሩብ ዓመት አጠቃላይ ገቢው ምን ይመስላል የሚለውን ስንመለከት 93.1 ቢሊዮን ብር ያክል ገቢ ተገኝቶበታል፣ አጠቃላይ ገቢው ማለት ነው። ይሄም ከአምናው ጋር ስናነጻጽረው የ32.5 በመቶ ብልጫ አለው። ይህንን ገቢ ደግሞ በሀገር ውስጥና በወጪ የንግድ የቀረጥና ታክስ ያለውን አፈጻጸም ደግሞ ስንመለከተው በዋናነት በሀገር ውስጥ 51.3 ቢሊዮን ብር ያክል ከሀገር ውስጥ ገቢ መሰብሰብ ተችሏል። በሌላ በኩል ከወጪ ንግድ ቀረጥና ታክስ 41.7 ቢሊዮን ብር ያክል ማግኘት ተችሏል። ከአምናው ጋር ስናነጻጽረው 32.94 በመቶ ብልጫ አለው ማለት ነው። ከዚህ በተጨማሪ የተሻለ አፈጻጸም ያስመዘገቡ ዘርፎች የትኞቹ ናቸው የሚለውን ስንመለከት በዋናነት አሁንም የግብርናው መስክ ሰፊ የሆነ ስራ ወይም ውጤት የተገኘበት ነው ማለት እንችላለን። ግብርና ዘርፍ ደግሞ የቡናና የአበባ ምርት ለይተን ማየት እንችላለን ማለት ነው። የቡና ዘርፍ 426.1 ሚሊዮን ዶላር ያክል ገቢ ተገኝቶበታል። ይሄም ከአምናው ጋር ስናነጻጽረው በብር ደረጃ የ98.2 ሚሊዮን ዶላር ያክል ብልጫ አለው፣ ወይም ደግሞ በመቶኛ ስናስቀምጠው የ30 በመቶ ብልጫ ያስመዘገበ ነው። በእርግጥ ቡና ላይ ስንመለከት በመጠን ደረጃ በ16 በመቶ ቅናሽ አሳይቷል። ነገር ግን በገቢ ደረጃ ከፍ ያለ ውጤት ማስመዝገብ የቻለ ዘርፍ ነው። ለዚህ ደግሞ የዓለም አቀፉ ገበያ የተሻለ ዋጋ ስለነበረው ነው ይሄ ገቢ ሊገኝ የቻለው ማለት ነው። በመጠን ደረጃ ግን 16 በመቶ ቅናሽ አሳይቷል። የአበባ ዘርፍንም ስንመለከተው 167.31 ሚሊዮን ዶላር ያክል በሩብ ዓመቱ ተገኝቶበታል ማለት ነው። ሌላኛው ጥሩ አፈጻጸም ያስመዘገበው የኬሚካልና ኮንስትራክሽን ግብዓቶች ናቸው። ይህንን ስንመለከተው 900 ሺህ ያክል ዶላር ነበረ አምና በ2014 የመጀመሪያዎቹ ሶስት ወራት የተገኘበት፣ አሁን 5 ሚሊዮን ዶላር ያክል ገቢ ተገኝቶበታል። ይሄም ከፍተኛ የሆነ አፈጻጸም የተገኘበት ዘርፍ ማለት ነው እንችላለን። የግብርና ምርቶች 976 ሚሊዮን ዶላር ያክል በላይ ገቢ ተመዝግቦባቸዋል ማለት እንችላለን። በአፈጻጸማቸው ዝቅተኛ አፈጻጸም ያስመዘገቡ ዘርፎች የትኞቹ ናቸው የሚለውን ስንመለከት ወርቅ ነው የምናገኘው። በዋናነት ወርቅ 62 በመቶ ያክል ቅናሽ ታይቶበታል ካለፈው ዓመት ተመሳሳይ ወቅት ጋር ስናነጻጽረውና ከእቅዱም አንጻር ሲገመገም የወርቅ 62 በመቶ ቅናሽ አስመዝግቧል። የተለያዩ የቅባት እህሎችን በ24 በመቶ ቅናሽ አሳይቷል። በእርግጥ የቅባት እህሎች ላይ ስንመለከት የቅባት እህሎች አሁን ያሉበት ወቅት ገና ምርቱ ወደ ገበያ ያልወጣበትና ገና ምርቱ የሚሰበሰብበት ወቅት ጋር ከመሆኑ ጋር ተያይዞ የመጣ ቅናሽ እንደሆነም ተመላክቷል ማለት ነው። የቁም እንስሳት ኢትዮጵያ በቁም እንስሳት ሀብቷ በጣም ከፍተኛ የሆነ አቅም ያላት ሀገር ናት። ነገር ግን አሁንም ድረስ በቁም እንስሳት እያገኘች ያለችው ከወጪ ንግድ እያገኘች ያለችው ገቢ ዝቅተኛነቱን የሚያሳይ ውጤት ተመዝግቦበታል። በሩብ ዓመቱ 92 በመቶ ያክል ቅናሽ የተመዘገበበት ዘርፍ ነው ማለት እንችላለን። የወጪ የአገልግሎት ዘርፍ አፈጻጸሙን ስንመለከት እንግዲህ በ2014 947.2 ሚሊዮን ዶላር ያክል በመጀመሪያዎቹ ሶስት ወራት ውስጥ ተመዝግቦ ነበር። አሁን ግን 1.2 ቢሊዮን ዶላር ያክል በ2015 የመጀመሪያዎቹ ሁለት ወራት ብቻ ነው ይሄ ውጤት የተገኘው ማለት ነው። በለውጥ ደረጃ ስንመለከተው 33 በመቶ ያክል ጭማሪ አስመዝግቧል እንደማለት ነው። የውጭ ቀጥታ ኢንቨስትመንትንም ስንመለከት በሁለት ወራት ውስጥ ማለት ነው 632.3 ሚሊዮን ዶላር ያክል በ2015 ገቢ ማስገኘት ችሏል ማለት ነው። እንግዲህ ከሐዋላ የተገኘውን ገቢም ስንመለከተው በ2015 1.1 ቢሊዮን ዶላር ያክል ገቢ ተገኝቶበታል። ይሄም በ21 በመቶ ያክል ጭማሪ የተመዘገበበት ነው ማለት ነው። በዋናነት ለዚህ የሶስት ወራት አፈጻጸም ውስጥ እንደ ችግር ከሚነሱ ጉዳዮች መካከል የዋጋ ንረት አሁንም በከፍተኛ ደረጃ ላይ ይገኛል። በእርግጥ ከአምናው ጋር ስናነጻጽረው ቅናሽ የተመዘገበበት ነው። ይህንን ጨምሮ ሌሎችም ችግሮች አሉ። የኮንትሮባንድ እንቅስቃሴዎች መስፋፋት፣ የተለያዩ የአቅም ውስንነቶች፣ የማምረት አቅም ውስንነትም እንዲሁ የሚጠቀስ ነው ማለት ነው። እነዚህን ጨምሮ ሌሎችም ችግሮች በዘርፍ ውስጥ የሚስተዋሉ ናቸው። የሩብ ዓመት አፈጻጸሙ ስንመለከተው ግን ከሌሎች ጊዜያት አንጻር የተሻለ አፈጻጸም ነበረበት ማለት ይቻላል። መታሰቢያ፣ አመሰግናለሁ ምስክር።